ሰላም እንዴት ናችሁ ተማሪዎች በዛሬው ትምህርታችን ስለ physical states and measurable physical quantities እናያለን አካላዊ ግዛቶችና የሚለኩ አካላዊ መጠኖች physical state ወይም አካላዊ ግዛቶች የምንላቸው አንድ ቁስ አካል እንደ ሙቀትና ግፊት ባሉ ሁኔታዎች ውስጥ የሚገኝበት ክልል ነው ማለት ነው ከዚህ በፊት እንዳየነው physical states ወይም አካላዊ ግዛቶች ሶስት ናቸው እነሱም solid gas እና liquid ናቸው እነዚህ ሶስቱ አካላዊ ግዛቶች solid ጠጣር liquid ፈሳሽ እና gas እንፋሎት ናቸው እነዚህ solid liquid እና gas የሚሆኑበት የራሳቸው የሆነ የሙቀትና የግፊት ክልል አላቸው ለምሳሌ አንድ ነገር solid ወይም ጠጣር የሚሆንበት የሙቀት መጠኑ በጣም ዝቅተኛ ሲሆንና የግፊት መጠኑ ከፍተኛ ሲሆን ይሄም ለምሳሌ በቀላሉ ብዙ ጊዜ የምናየው ውሃ በረዶ ሲሆን እናያለን አይደል ተማሪዎች ውሃ በረዶ የሚሆነው የሙቀት መጠን በጣም ቀዝቃዛ ሲሆንና የግፊት መጠን ከፍተኛ ሲሆን ፈሳሽ የሚሆነው ደግሞ አንድ ነገር የሙቀትና የግፊት መጠን መካከለኛ ሲሆን ሙቀቱም መካከለኛ ግፊቱም መካከለኛ ሲሆን ፈሳሽ ይሆናል ማለት ነው ሌላ ደግሞ ጋስ የሚሆንበት የግፊት መጠን በጣም ዝቅተኛ almost ምንም የግፊት መጠን ሳይኖርና የሙቀት መጠን በጣም ከፍተኛ ሲሆን ወደ እንፋሎትነት መልክ ይቀየራል ማለት ነው ለምሳሌ እስቲ ውሃን እንውሰድ ውሃ በበረዶ ፎርም እናገኛለን ይሄ በረዶ የሚሆንበት ምክንያት የሙቀት መጠኑ ከ0 ዲግሪ ሴልሺየስ በታች ወይም ከ0 ዲግሪ ሴንቲግሬድ በታች ሲሆን ሶሊድ ወይም ጠጣር ነው እንላለን ማለት ነው የሙቀት መጠኑ ወይም የሙቀት መጠን ከ0 ዲግሪ ሴልሺየስ እና ከ0 ዲግሪ ሴልሺየስ በላይ ወይም ከ100 ዲግሪ ሴልሺየስ በታች ሲሆን ወይም የሙቀት መጠኑ በ0 እና በ100 ዲግሪ ሴንቲግሬድ መካከል ሲሆን ውሃ ፈሳሽ ይሆናል ማለት ነው። ይሄ ፈሳሽ ውሃ የምንለው የምንጠጣበት ለምግብ ለማብሰያነት የምንጠቀምበት ልብስ ለማጠብ የምንጠቀምበት ብዙ ነገሮችን የምንጠቀምበት ፈሳሽ ውሃ ነው። ይሄ ውሃ ፈሳሽ የሆነበት ምክንያት የሙቀት መጠኑ በ0 እና በመቶ ዲግሪ ሴንቲግሬድ መካከል ስለሆነ ነው አሁን የዚህን ሙቀት የፈሳሽን ሙቀት መጠን ብንጨምር ከመቶ ዲግሪ ሴልሺየስ በላይ ሲሆን ፈሳሽ የሆነ ነገር ወደ እንፋሎትነት ይቀየራል ወይም ወደ ጋዝ ይቀየራል ማለት ነው ስለዚህ ውሃን ለምሳሌ እስከ መቶ ዲግሪ ሴልሺየስ ብናፈላው ከዛ የውሃን የሙቀትን መጠን ከመቶ ዲግሪ ሴልሺየስ በላይ ከፍ ብናደርገው ግፊት መጠንን እየቀነስን ነው ማለት ነው ስለዚህ በቀላሉ ፈሳሽ የሆነ ውሃ ወደ እንፋሎትነት ይቀየራል ማለት ነው ስለዚህ አሁን ልጆች በማንቆርቆሪያ ወይም በበራድ ውሃ ሲፈላ እንፋሎት መልኩ ምንድነው ወደ ምን እየተቀየረ ነው ማለት ነው ፈሳሽ የሆነ ውሃ ወደ እንፋሎትነት እየተቀየረ ነው ማለት ስለዚህ እነዚህ ናቸው አካላዊ ግዛቶች የምንላቸው አካላዊ ግዛት ሶስት ናቸው እንደ አሁን እንደተማማር ነው ሶሊድ ሊኩድ እና ጋስ ወይም ጠጣር ፈሳሽ እና እንፋሎት እነዚህ ናቸው ሶስቱ አካላዊ ግዛቶች የምንላቸው አሁን እንዳየነው አንድ አይነት ነገር ወይም አንድ ቁስ አካል በተለያየ አካላዊ ግዛት ውስጥ እንደሚገኝ ነው ለምሳሌ ውሃን ወይም አንድ ሰብስታንስ ነው ብለን ብንወስድ ውሃ በሶሊድ መልክ በፈሳሽ መልክ ወይም በሊኩድ ፎርም እና በእንፋሎት ፎርም እናገኛለን ማለት ነው ስለዚህ ከዚህ በመነሳት አንድ ዘ ሴም ሰብስታንስ ሜይ ኤግዚስት ኢን ዲፈረንት ስቴት አት ዲፈረንት ኮንዲሽንስ አንድ አይነት ቁስ አካል በተለያየ አካላዊ ግዛት ውስጥ ይገኛል ማለት ነው ለምሳሌ ሶሊድ ወይም በረዶ ቢሆንም ይሄ ውሃነቱን አይቀይርም ማለት ነው ውሃ ነው ፈሳሽ ውሃ ነው እንፋሎት ቢሆንም ውሃ ነው ማለት ነው ስለዚህ አንድ አይነት ቁስ አካል በተለያየ አካላዊ ግዛት ውስጥ ይገኛል ማለት ወይም ሊገኝ ይችላል
ሌላኛው በዚህ ቶፒክ የምናየው ሜዥረብል ፊዚካል ፕሮፐርቲ ናቸው። የሚለኩ አካላዊ ኳንቲቲዎች አንደኛው የሆነው ሜልቲንግ ፖይንት፣ ቦይሊንግ ፖይንት፣ ኮንዳክቲቪቲ፣ ዴንሲቲ የምንላቸው ናቸው። እነዚህን የሚለኩ ፊዚካል ኳንቲቲዎችን አፕሮፕሪየት ወይም አግባብ ባለው መለኪያዎች ነው የሚለኩት። ለምሳሌ አሁን ሜልቲንግ ፖይንትን መለካት ብንፈልግ በተርሞሜትር ነው የምንለካው። ተርሞሜትር የሙቀት መለኪያ መሳሪያ ነው። ቦይሊንግ ፖይንትንም እንደዛው። ስለዚህ ያንዳንዱ ፊዚካል ኳንቲቲ የሚለካበት የራሱ የሆነ አግባብ ያለው መለኪያ አለው ማለት ነው። ለምሳሌ ሜልቲንግ ፖይንት የምንለው አንድ ጠጣሪ የሆነ ነገር ወደ ፈሳሽ የሚቀየርበት ፖይንት ወይም ነጥብ ሜልቲንግ ፖይንት ወይም የማቅለጫ ነጥብ እንላታለን። ለምሳሌ ይህን በረዶ ይዩት። አሁን ይሄ ውሃ በረዶ የሆነበት ምክንያት የሙቀት መጠኑ በጣም ዝቅተኛ ስለሆነ ወይም ከዜሮ ዲግሪ ሴልሺየስ በታች ስለሆነ፣ አሁን ይህንን የበረዶን ሙቀት ብንጨምር ወደ ዜሮ ዲግሪ ሴልሺየስ ስንቀይር፣ አሁን ይሄ የምታዩት ኢንስትሩመንት ወይም መልት ተርሞሜትሩ የዚህን የበረዶን ሙቀት መጠን ነው እየለካና እያሳየን ያለው ማለት ነው። ስለዚህ የሙቀት መጠኑ እየጨመረ ሲሄድ ትንሽ የመቅለጥ ባህሪ ያሳየ ወይም መቅለጥ ይጀምራል ማለት ነው። ስለዚህ ከዚህ ከዜሮ ዲግሪ ሴልሺየስ ከፍ ስናደርገው የሙቀት መጠኑን ወይም ስናሞቀው ይቀልጣል ማለት ነው፣ እየቀለጠ ይሄዳል። መጨረሻ ላይ ቴምፕሬቸሩን በጣም ከፍ ስናደርግ ወይም የሙቀት መጠኑን ከፍ ስናደርግና የግፊት መጠኑን ዝቅ ስናደርግ ሙሉ በሙሉ ሶሊድ የነበረ ወይም ጠጣር የነበረ በረዶ ወደ ፈሳሽነት ይቀየራል ማለት ነው። እቺ በረዶ የሆነችዋ ውሃ ወደ ፈሳሽ የምትቀየርባት ነጥብ ሜልቲንግ ፖይንት እንላታለን ማለት ወይም ወደ በረዶ የነበረ ወደ ፈሳሽነት የሚቀየርባት ነጥብ የማቅለጫ ነጥብ እንላታለን። ቦይሊንግ ፖይንት የምንለው ውሃ የሚፈላበት ነጥብ ማለት ነው። ለምሳሌ ውሃ ሙሉ በሙሉ የሚፈላው በ100 ዲግሪ ሴልሺየስ ነው። እንደ ሲ ሌቨል ከፍታ ይለያያል ማለት ነው። በዚህ እስካሁን የምታወቀው ውሃ በ100 ዲግሪ ሴልሺየስ ላይ እንደሚፈላ ነው። ስለዚህ ይህ ውሃ የሚፈላበትን ነጥብ ቦይሊንግ ፖይንት እንላለን። ስለዚህ ይህንን ቦይሊንግ ፖይንት በተርሞሜትር መለካት እንችላለን ማለት ነው። ስለዚህ ተርሞሜትሩ የሙቀት መለኪያ መሳሪያ ነው ማለት ነው። ስለዚህ እነዚህ ሜዥረብል ፊዚካል ኳንቲቲዎች ወይም የሚለኩ አካላዊ መጠኖች የምንላቸው በአፕሮፕሬት ወይም አግባብ ባለው ኢንስትሩመንት የሚለኩ አካላዊ መጠኖች ናቸው። ሌላኛው የሚለካ የአካላዊ መጠን ኮንዳክቲቪቲ ነው፣ ወይም ኤሌክትሪሲቲ በሽቦ እንዴት እንደሚተላለፍ። ለምሳሌ እዚህ ጋር ባትሪ እዚህ ጋር ቢሆን ወይ ስዊች እዚህ ጋር ቢሆን ኦን እና ኦፍ ስናደርግ ኤሌክትሪሲቲ መተላለፉና አለመተላለፉን እናያለን ማለት። ስለዚህ ስዊቹን ኦን ስናደርግ አምፖሉ ሲበራ ኤሌክትሪሲቲ ይተላለፋል ማለት ነው። ስለዚህ ኤሌክትሪሲቲ እንደሚተላለፍ በቀላሉ መለካት እንችላለን። የምንለካበት መንገድ ወይም መሳሪያ አምፒር ይባላል። እሱ በፊዚክስ ክፍለ ጊዜያችሁ በፊዚክስ ትምህርታችሁ ትማራላችሁ። እዚህ ጋር ማወቅ ያለባችሁ ተማሪዎች ኤሌክትሪሲቲ ኮንዳክቲቪቲ ከሜዥረብል ፊዚካል ኳንቲቲዎች አንዱ መሆኑን ብቻ ነው ማወቅ ያለባችሁ። ስለዚህ ይህንን መለካት እንችላለን። ኤሌክትሪሲቲ በሽቦ እንዴት እንደሚተላለፍ በቀላሉ መለካት ይቻላል ማለት ነው። ሌላኛው ሜዥረብል ፊዚካል ኳንቲቲ ዴንሲቲ ነው። ዴንሲቲ አሁን ለምሳሌ እነዚህ ሁለቱ ቦክሶችን ያያቸው ተመሳሳይ ሳይዝ ያላቸው ኳሶቹ ተጠቅጥቆበታል። እዚኛው ላይ እዚኛው ቦክስ ላይ በብዛት አሉ፣ እዚኛ ላይ ጥቂቶች ናቸው። በብዛት ያሉበት ሞር ዴንሰር ነው፣ ምክንያቱም የዚኛውን ክብደት ስላነሳ። እዚህ ላይ መጠናቸው እኩል ሆኖ ግን ብዛታቸው እዚህ ጋር በጣም ብዙ ስለሆኑ እዚኛው ጋር ጥቂት ስለሆኑ ይሄኛውን ሞር ዴንሴር ነው እንላለን፣ ወይም የዚኛው ዴንሲቲ በጣም ትልቅ ነው እንላለን። የዚኛው ዴንሲቲ ትንሽ ነው፣ ምክንያቱም
እዚኛው ጋር ያሉት ጥቂት ኳሶች ናቸው እዚኛው ጋር በብዛት ተጠቅጥቋል ማለት ነው ስለዚህ ተመሳሳይ ነገሮች ተመሳሳይ ይዘት ያላቸው ግን ብዛታቸው ሲለያይ አንድ ቦታ ላይ በብዛት ካሉ ያንን denser no more denser እንላለን ጥቂት የሆኑበትን ደግሞ less denser እንላለን እስኪ ተማሪዎች የነዚህን የሶስቱን ነገሮች density እናወዳደር cork allen wood na aluminum አሁን ከሶስቱ የተኛው ነው more denser ብትባሉ የተኛው ነው የምትሉት አልሙኒየም ነው እንደምትሉ እርግጠኛ ነኝ ምክንያቱም ውሃ ውስጥ የአልሙኒየም ክብደት ትልቅ ስለሆነ ወይም አልሙኒየም በጣም ዴንሰር ስለሆነ ሰምጧል ወደ ውስጥ ማለት እነዚህ ኮርክ ከላይ ፍሎት ወይም ተንሳፈዋል ይሄኛው ደግሞ ፓርሻሊ ሲንክ አድርጓል ወይም ፓርሻሊ ፍሎት አድርጓል የተወሰነ ፓርት ሰምጧል የተወሰነ ከላይ ተንሳፈዋል ማለት ነው እንጨ ስለዚህ አሁን ከዚህ ምናወዳደር እንዴት ነው በጣም ዴንሰር የሆነው ውሃ ውስጥ ሰመጠ ወይም ዝቅ ይላል በጣም ቀላል ወይም ላይት የሆነው ከላይ ይንሳፈፋል ማለት ነው ስለዚህ ዴንሲቲን በዚህ መልኩ ፊዚካሊ መረዳት እንችላለን ማቴማቲካሊ ካልኩሌት አድርጉ ብትባሉ ያንድን ኦብጀክት ዴንሲቲ ካልኩሌት ማድረግ የሚቻለው የኦብጀክቱን ክብደት ለ ኦብጀክቱ ይዘት አካፍለን ማግኘት እንችላለን ማለት ነው። ያንዲን ኦብጀክት ማስ ወይም ክብደት ለይዘት ወይም ለቮሉም ስናካፍል ማስ በማትማቲካል መንገድ ዴንሲቲን ማግኘት እንችላለን ማለት ነው።